ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የፉል አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ፉሉን ለማዘጋጀት የሚያስፈልገን ሽንኩርት ነጭ ሽንኩርት ተዘብዝቦ የተቀቀለ ባቄላ የባሮ ሽንኩርት ዘይት ቃሪያ ቲማቲም የቲማቲም ድልህ ጨውና ቁንደ በርበሬ ናቸው ባቄላውን ለሁለት ቀን ዘብዝፌ በዚህ መልኩ አዘጋጅቼዋለሁ በጋለ ድስት ላይ ሽንኩርቱንና ነጭ ሽንኩርቱን አስገባና በራሱ ውሃ አበስለዋለሁ ሽንኩርቱ በራሱ ውሃ እንደዚህ ብስል ካለልን በኋላ ዘይት እናስገባና ደግሞ አብረን ጠብሳቸዋለን ሽንኩርቱ ከዘይቱ ጋር እንደዚህ ጥብስ ካለልን በኋላ ያዘጋጀነውን የቲማቲም ድልህ እናስገባና አብረን እናቁላላቸዋለን ፉሉን በማዘጋጅበት ሰዓት ምንም አይነት በርበሬ አላስገባም እናንተ ግን በርበሬ ማስገባት ከፈለጋችሁ እዚህ ጋር አስገብታችሁ ከቲማቲም ድልሁ ጋር አብራችሁ ማቁላላት ይቻላል ሽንኩርቱን ከቲማቲሙ ድልህ ጋር በደንብ ካቁላላ ነው በኋላ ያዘጋጀነው ቲማቲም እናስገባና አብረን እናቁላላቸዋለን አሁን ደግሞ በቂ ነው የምንለውን ጨውና ቁንደ በርበሬ እናስገባለን ቁሌታችንን እንደዚህ በደንብ ካቁላላን በኋላ ቀቅለን ያዘጋጀነውን ባቄላውን እናስገባና አብረን እናቁላላቸዋለን ባቄላውን ከማስገባታችን በፊት ትንሽ በጁስ መፍጫ መፍጨት እንችላለን በጣም ሳናደቀው ባቄላውን በድንች መፍጫ ትንሽ ጫን አደርገዋለሁ በጣም ስለፈጠጠ የድንች መፍጫ ካላገኘን በሹካም ወይ ደግሞ በጭልፋም መፍጨት እንችላለን በመጨረሻም ከትፈን ያዘጋጀነውን ቃሪያውን እናስገባና ከእሳት እናወጣዋለን
ቃሪያውን የማያቃጥለውን ያስገባሁት እናንተ ግን ከፈለጋችሁ የሚያቃጥለውን ወይም እንደየምርጫችን ማስገባት እንችላለን ይሄን ይመስላል ምርጥ የፉል አሰራር እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ